ደም ያላነጻውን የዮሐንስ ደም ያላነጻውን አንድ ሰው አሜን ይበለኛል። የኢየሱስ ደም ኃጢአታችንን አስወገደው። አንድ ሚስተር ልንገራችሁ፣ እግዚአብሔርን የሚያውቅ ሰው፣ እግዚአብሔርን የሚፈራ ሰው፣ ጌታን የሚወድ ሰው፣ ከነፍሱ ከአጥንቱ እግዚአብሔር የሚያመልክ ሰው አያረጅም። እግዚአብሔር ባላ የሆነ ግቢ ውስጥ ገባው በመንፈስ። እዛ ግቢ ውስጥ ገባ አሸዋ ግርፍ የተገረፈ ነው ማየው። ቀለም ተቀብቷል። ቀለሙ ደግሞ ቡኒ ቀለም። ቡኒ ቀለም የተቀባበት ቤት ውስጥ ገባው። ሴት ትንሽ ልጅ ሴት አለ ካንተ አለቻ የመጨረሻ ናት። አዎ ሮናቲያ ጤነኛ ሆኖ ነፃ ወጥቶ ቀመሮ ተሰብሮ ወሎጁ ሲዲሙ ሶስት ይሁን